ስለ ቁርአን የአላህ ቃልነት አጭር ማብራሪያ። ቁርአን የአላህ ቃል መሆኑ በሙስሊሙ ማህበረሰብ ዘንድ የታወቀ ጉዳይ ነው። ሆኖም አንዳንድ ጥመትን የሚያራምዱ ቡድኖች ይህንን የተከበረውን ቁርአን በቀጥታም ይሁን በተዘዋዋሪ የአላህ ቃልነቱን ሲያስተባብሉ ይስተዋላል። ስለሆነም ነሲሃ ኢስላማዊ ስቱዲዮ ይህንን ርዕስ ሙስሊሞች የበለጠ እንዲገነዘቡት በማሰብ ይህችን አጠር ያለች ትምህርት ይዞላችሁ ሲቀርብ ከፍተኛ ደስታ ይሰማዋል። ማስታወሻ፣ ይህ ድምፅ ከኡስታዝ ኤልያስ አህመድ ሳምንታዊ የቁርአን ተፍሲር ላይ በመስከረም 23 2004 በሱረቱል ሙደሲር ምዕራፍ 74 ቁጥር 25 የሚገኘውን ኢን ሃዛ ኢላ ቀውሉል በሸር ከሚለው የቁርአን አያት ትንታኔ የተወሰደ ነው። ኢን ሃዛ ኢላ ቀውሉል በሸር ይህ የሰው ንግግር እንጂ ሌላ አይደለም ይላል። ስለዚህ የአላህ ቃል መሆኑን አስተባበለ፣ በክደት ተዘፈቀ። አላህ ሱብሓነሁ ወተዓላ ለእንዲህ አይነቱ ከባድ ቅጣትን እንዳዘጋጀ ተናገረ ማለት ነው። ይህ አባባል ኢን ሃዛ ኢላ ቀውሉል በሸር ቁርአን የሰው ንግግር እንጂ ሌላ አይደለም የሚለው በኢስላማዊ በጥቅስ ምልክት ውስጥ ማለት ነው አገላለጾች በዲን ስም በአንዳንድ አንጃዎች ዘንድ በሌሎች አገላለጾች የተንሰራፋ ነው። በቀጥታ ይህ የሰው ንግግር ነው አይሉ። የተወሰኑት ቁርአን ልክ እንደኛው መክሉቅ ነው እንጂ አላህ የተናገረው ንግግር አይደለም ይላሉ። የተወሰኑት አላህ አይናገርም፣ ነገር ግን በሱ ነፍስ ውስጥ የሚመላለሰውን መዕና ወይም መልእክት ጅብሪል ተገንዝቦት በቃል ለመልእክተኛው አስተላለፈላቸው። ቃሉ የአላህ አይደለም መልእክቱ ብቻ ነው ይላሉ። ልብ በሉ፣ ሁለቱም የሚገናኙት ይህ የአላህ ቃል አይደለም የሚለው ነጥብ ላይ ነው። ምክንያቱም ቁርአን መክሉቅ ከሆነ የአላህ ቃል ሊሆን አይችልም። ለምን? የአላህ ቃል የእሱ ባህሪ ነው። እሱ እንደፈለገ በፈለገው ሁኔታ ይናገራል። ግን የዚህ አባባላቸው ዋነኛ መነሻ ምንድን ነው ከተባለ አላህ እንደፈለገ በየትኛውም አጋጣሚ ይናገራል ካልን ከፍጡራን ጋር እናመሳስለዋለን ይላሉ። እንዴት ነው ከፍጡራን ጋር የምታመሳስሉት ሲባል፣ አንደኛ አላህ መሐል ልልሐዋዲስ ይሆናል። ንግግር አንዴ የሚደመጥ አንዴ የሚተው ነገር ነው። ስለዚህ አላህ ሱብሃነሁ ወተዓላ ደግሞ እንዲህ አይነት ነገሮችን አይሰራም ይላሉ። አንዴ መስራት አንዴ መተው የሚባል ነገር አላህ ዘንድ አይታወቅም ይላሉ። ለዚህ ነው ሲፋት ፊዕልያ በአጠቃላይ ነፍስ ዘንድ ታቢ አይደለም። በመጨረሻዎቹ ዘመናት ያሉት የእነሱ ተከታዮች ሁሉንም ነው የማይቀበሉት። ይህ አባባል ውድቅ ነው። ምክንያቱም እነሱ ሐዋዲስ ብሎ የጠሩት ነገር እንዲሁ ማምታቻ አንድ መሸፈኛ አንድ ቃል ነው እንጂ በመሰረቱ አላህ ሱብሃነሁ ወተዓላ እንደፈለገ ማድረግ መቻሉ ይሄ ለሱ የበላይነቱን የምናረጋግጥበት ነገር እንጂ ጉድለት ወይም ግድፈት አይደለም። አላህ እንደፈለገ በየትኛውም ጊዜ ይናገራል ካልኩኝ ማለት ነው። ተግባባል? ለዚህም ነው ከሚናገርና ከማይናገር የበለጠ ከሚናገርና ከማይናገር ነገር የትኛው ነው ይበልጥ የበታች ይበልጥ አናሳ የሚባለው? የማይናገር አይደለም እንዴ? የማይናገር የማይጋገር ከሆነ ጉድለት ነው። ለዚህም እኮ ነው ለሙሳ ህዝቦች አላህ ሱብሃነሁ ወተዓላ የሚያስተላልፈው መልእክት ስናስተውል ምን ይላል? አለም የራው አነሁ ላ ዩከሊሙሁ ወላ የህዲህም ሰቢላ። የሙሳ ህዝቦች ከአላህ ውጭ ሌላን ነገር ማምለክ ጀመሩ። ሳሚሪ የተባለው አጥምሟቸው በወርቅ በምናምን ጥጃ ሰርቶ ከዛ በኋላ የሆነ ድምፅ ይሰማል። ፈአኽረጀ ለሁም ዕጅለን ጀሰደን ለሁ ኹዋር፣ ያኒ ሰውት አለው የሚሰማ የሆነ ድምፅ አለው ግን አያናግራቸው። በዚህ የተነሳ ለዚህ ጥጃ አምልኮን ማበርከት ጀመሩ፣ እሱን መገዛት ያዙ። አላህ ሱብሃነሁ ወተዓላ ይህን አስመልክቶ ሲወቅሳቸው ምን ይላል? አለም የሩ አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ፣ እንደማያናግራቸውና ወደ ትክክለኛው መንገድ እንደማይመራቸው አይመለከቱም ይላል። እንዴት እሱን ጌታ አምላክ አድርገው ይዙታል ማለት ነው? ስለዚህ የማይናገር ነገር በፍጹም አምላክ ሊሆን አይችልም ማለት ነው። በተቃራኒ ግልጽ ነው መልእክቱ ወይስ ያምታታ? ግልጽ ነው። ሌላ የቁርአን አንቀጽ ላይ ሱረቱ ጣሃ አፈላ የሩነ አላ የርጅዑ ኢለይሂም ቀውለን ወላ የምሊኩ ለሁም ደረን ወላ ነፍዐ፣ ንግግር እንደማይመልስላቸው ጉዳት የሚሆን ጥቅም እንደማያስገኝላቸው አይመለከቱም ይላል። ስለዚህ ይሄ
ጉድለት ነው፣ ትልቅ ግድፈት ነው አለመናገር። አላህ ሱብሃነሁ ወተዓላ ደግሞ ይናገራል ካለን የእሱን የበላይነትና ምልኡነት የሚጠቁም ነው፣ በተቃራኒ ማለት ነው። ተግባባን? ሌላው የሚጠቅሱት ውዥንብር አላህ ይናገራል ካለን ያው እኛ የምናውቀው መናገር ከድምፅ ጋር የተያያዘ ነው። ድምፅ ደግሞ ከሳንባ አየር ሲወጣ ነው። ይህ ደግሞ ከሆነ የግድ መናገሪያ አካል ወይም አፍ ያስፈልገዋል። እንዲህ እንዲህ እያሉ ያወራሉ። ስለዚህ እንዲህ እንዳይሆንብን አላህ ይናገራል አንልም አሉ። ተግባባን? እንዲህ አይነት አገላለጦች በመሰረቱ ውድቅ ናቸው። አላህ ሱብሃነሁ ወተዓላ ስለ ራሱ የነገረን ነገር እንቀበላለን፣ ያልነገረንን እንተዋለን። አላህ ስለ ራሱ ያጸደቀውን ነገር ማጽደቅ ግዴታ ነው። ይህንን ካደረግን ግን እንዲህ ይሆንብናል የሚለው አባባል በጭንቅላት ውስጥ የሆነ በሽታ እንዳለ ያሳያል። ለምን ከተባለ እነዚህ ሰዎች ስለ አላህ ሲወራ የሚገነዘቡት ስለ ፍጡር ሲወራ የሚገነዘቡትን አይነት ነገር ነው። ተግባባ? ችግራቸው ይሄ እኮ ነው። በትክክል አላህ ለራሱ ያረጋገጠውን ከፍጡራን ጋር ሳያመሳስሉ የተቀበሉትን የረሱል ሰለላሁ ዐለይሂ ወሰለም ሱና ተከታዮች የሐቅ ባለቤቶችን ምን እያሉ ነው የሚሰይሟቸው? ሙሸቢሀ ሙጀስሚ ይሏቸው አይደለ? ግን እነሱ አላህ ከፍጡራን ጋር እንደማይመሳሰሉ መጀመሪያም ስላመኑ ስለ አላህ የተነገረውን ስለ አላህ ነው የተነገረውና ከፍጡራን ጋር አይመሳሰልም። ላመሳሰል ብትልም አችል ይህንን አምነውበት ተቀብሎታል አህል ሱና። እነሱ ግን ስለዚህ ቃል ወይም ስለዚህ የአላህ ስብሃነ ወተዓላ ባህሪ የተገነዘቡት ምንድን ነው? ከፍጡር ጋር እንደሚመሳሰል ነው። ለዚህ ከሆነ ይህን ሸሽተው ወዴት የገቡት? ወደ ተዓጢል። ስለዚህ ማነው ሙጀሲሙ? ማነው ሙሸቢሁ? በትክክል ከቁርአን ከሐዲስ የሚገነዘቡት ተሽቢህ ነው እነሱ። ስለዚህ ይሄ በሽታ ስለሆነባቸው እንደዚህ እንዳይሆንብን ብለው ደግሞ ምን ማለት ነው? ችግር የለም ግን የሆነ ችግር አለ ብሎ አስቦ መፍትሄ ፈልጎ ሌላ ችግር ማምጣት ማለት ነው። ተግባባ? ለሌለ ችግር መፍትሄ የሚፈልግ ሌላ ችግር ማምጣት ይሆናል። አንዳንድ እዚህ አሁን ሁሉም ግልጽ ሆኖ በሚያይበት በበራበት በዚህ መስጂድ ውስጥ ማለት ነው ጨለማ ስለሆነ ሻማን ለኩስ እያለ የሚጨቃጨቅ ሰው ቢመጣ እብድ ነው የምንለው አይደለም? በቃ ማን ጨለማ ነው? ይሄው እየታየን እኮ ነው። ምንድን ነው አይታየው ማለት ነው? ወይ ችግር አለበት አይታየው ማለት ነው። ሰውየው ነው አይደለም? ሻማ ማምጠቶ ደግሞ በኋላ የባሰ ችግር ሊያመጣ ነው። ምናልባት ቤት ሊያቃጥል ይችላል በሻማ። እንደዛ ነው አሁን የሚስተዋለው ነገር ማለት ነው። አላህ ከፍጡራን ጋር እንዳይመሳሰል ብሎ እንዲያውም በደንብ ካስተዋል ነው እኮ እንዲያው በትክክል ማመሳሰል ቢሆን ኖሮ አይደለም እንጂ ቢሆን እነሱ እንደሚሉት ህይወት ካለው ነገር ጋር ነው የሚመሳሰለው ማለት ነው። በዚህ አባባል ግን በእነሱ አባባል እስከምን ጋር ነው የሚመሳሰለው? ግዑዝ ከሆነ አካል ጋር ነው። አይናገርም ካሉ ሌሎችን ባህሪያትንም እንዲሁ ሲናገሩ አላህ ከፍጥረት ዓለሙ የወጣም አይደለም የገባም አይደለም ውስጥም አይደለም ውጭም አይደለም የተያዘም አይደለም የተለያየም አይደለም ከቀኝም ከግራም አይደለም ሲሉ ከምን ጋር ነው የመሳሰሉት? ከሌለ ነገር ጋር ብቻ ሳይሆን ሊኖር ከማይችል ነገር ጋር ነው የመሳሰሉት። እንዲያው ቢሆን ኖሮ ይሄ ይሻላል፣ ግን ሁሉም ውድቅ ነው። ስለዚህ ከድጡ ወደ ማጡ እንደተባለው ከመጥፎ ነገር ይባስ ወደ ከፋ ነገር ነው የተሸጋገሩት ማለት ነው። ተግባባል? እና መነሻው ይሄ ነው ማለት ነው። ማመሳሰል እነሱ ጋር ነው ያለው፣ ሙዕጢላዎች ጋር ነው። ስለዚህ ነበር ዑለማዎች ከድሮ ጀምር ሁሉ ሙመስል ሙዕጢል ሁሉ ሙዕጢል ሙመስል ይመስል ሁሉም የሚሻረኩባቸው አንድ ችግር ወይም እንከናል። በጥቅሉ አላህ ሱብሓነሁ ወተዓላ እንዲህ ካለን ከፍጡራን ጋር ይመሳሰላል የሚባለው የሆነ አባባል ውድቅ ነው። እንዲያው ለክርክር ያህል ማለት ነው። በትክክል ንግግር የተናገረ ሁሉ የግድ ሳንባ ሊኖረው የግድ ጥርስ ሊኖረው ምላስ ሊኖረው ይገባል እንዴ? ምሳሌ ማን ይሰጠኝ ከቁርአን ከሐዲስ? ሌላ ጠይብ፣ ዛፎች ተናግረዋል በረሱል ሰለላሁ ዐለይሂ ወሰለም ጊዜ። ድንጋዩ ሁሉም ነገር ይናገራል። አላህ የፈለገውን ነገር ያናግራል፣ ፍጡራን ሆኖ ማለት ነው። ተግባባን? የሰዎች አካላትም ይናገራሉ። ምላስ ይሄ ዋነኛው ለመናገር የሚጠቅመው አካል ይዘጋና ማለት ነው። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን። ተመልከት፣ ይህን ሁሉ ያናግረዋል ከፈለገ ማለት ነው። ግዑዝ አካላትንም የሚያናገር ጌታ ነው። ስለዚህ የግድ እንዲህ ይሆናል ማለት የሚያሳየው እነሱ የሚያውቁት ምንድን ነው? ሰው ወይ ደግሞ እንደ ሰው ያለ እንስሳ ነው። ስለዚህ እንዲህ መሆን አለበት እያሉ አመሳሳዮቹ እነሱ ናቸው። ለሌለ ችግር መፍትሄ ፍለጋ ደግሞ እንደገና ሌላ ጫፍ ላይ ይሄዳሉ፣ ከገደል ወደ ገደል። የተወሰኑ አንጃዎች ንግግር የግድ
حرف ያለው لفظ ያለው قال ያለው ነገር መሆን የለበትም الله سبحانه وتعالى كلام አለው ነገር ግን ይሄ الله كلام ነው سنن ይላሉ የሚሉትን አስተውሉ በአሁን ሰዓት ያሉ ሰዎች እንደሚሉት ማለት ነው كلام የሚለውን ነገር አስመልክቶ ያላህ كلام ነው ቁርአን سنن በዘይቢያዊ አገላለጽ መጃዝ ነው እንጂ በትክክል እሱ የተናገረው አይደለም ይሉሃል አንደን ግዜ ሲያስተባብሉ እንዳደነገጥ ቁርአን ያላህ ቃል አይደለም ብለዋል ሲባል ፈረኛ እንደዚህ አንልም ያላህ ቃል ነው ብለናል ይሉሃል ያላህ ቃል ነው የሚሉት መጃዝ ነው በትክክል አላህ የተናገረው ለማለት ሳይሆን አላህ ያወረደው ለማለት ነው በእነሱ ማለት ነው እንጂ አላህ ተናግሮታል ወይ ካልካቸው ይዛኔ ቀጥ ይላል ይሄ ነው መፈተኛው ነጥብ ማለት ነው እንዴት ምክንያቱም አላህ Subhanahu Wa Ta'ala ይሄንን ነገር ተናግሮ ሳይሆን ከአላህ ጋር ይሄ ማዕና የቁርአንን ትርጉም ወይ መልእክት በአጠቃላይ አብሮ ከመጀመሪያውም ያለን ይሄ መልእክት ማለት ነው ከዛስ ጅብሪል አለይሂ ሰላም መጀመሪያ ለሙሳ ለምሳሌ በዕብራንያ ሲያወርድላቸው ይሄ ያላህ ነፍስ ውስጥ ያለው መልእክት ምን ሆነ ተውራት ነው ወደ ኢሳ ሲያወርደው እንጂል ሆነ ወደ ረሱላህ ሲያወርደው በአረብኛ ስለሆነ ቁርአን ሆነ ይገባቸዋል ይሄ ነገር ግልጽ ነው ግን ሊሆን ይችላል ማለት የአላህ ከላም የሚሉት ማለት ነው اذا عبر عنه بالسريانيه صار انجيلا وبالعبرانيه قال كان ايش توراته واذا عبر عنه بالعربيه صار ايش قران ايه اللي هون يمثل ነገር ነው መልእክቱ በአጠቃላይ አንድ ነገር እኮ ነው ግን በእነሱ አባባል መሰረት መልእክቱ ራሱ እንዳለ አንድ ሆኖ ሳለ መጀመሪያ ያለው መልእክት ወደ ሌላ ቋንቋ ሲቀየር ተውራት ይሆናል ስለዚህ ተውራትና ቁርአን አንድ ናቸው ምንም ልዩነት የላቸውም ማለት ነው የቋንቋ ልዩነት ብቻ ነው እንደዚህ ነው ሱብሃንአላህ ይሄን ይሆን የማይችል ፍልስፍና ነው የሆነ ቢድዓ ወይም አዲስ አመለካከት ውስጥ ሁሉ ጊዜ አንድ ሰው ሰርጎ ሲገባ ሌሎች ችግሮችን አብሮ ይዞ ይሄዳል ምክንያቱም ከዚህ ችግር መንስኤዎች ከዚህ ችግር መሰዞች ለመላቀቅ ሲል የማይቆፍረው ጉድጓድ ነው ሌላ ችግሮች እየፈጠረ ይሄዳል ማለት ነው እናም ይሄ ከላም የምትሉት ይላሉ እነዚህ ሰዎች وهو قول الاشاعره ومن اخذ بقوله ይሄ አባባል ምንድነው ከላም ነፍሲ ነው ነፍስ ውስጥ ያለ ከላም ነው እንጂ የሚነገር ድምጽ ያለው የሚሰማ حرف ያለው لفظ ያለው አይደለም ይሏል ከጊዜ ጋርም የተቆራኘ አይደለም ከጊዜ ጋር የተቆራኘ ማለት አላህ በሆነ ጊዜ የተናገረው ምናምን አይደለም ሁሉም የነበረ ነገር ነው ለምን አላህ ይናገርም ይሏል طبعا ايه هو النسيل قران الحديث مولى يطاسوا مرجع متقس هيسفلكم قران كما جمرس كما جرشا يهن يميراغد سلوهنا معناتنا جن هنا بابا لسي بتوسن ملكو نملكته كلام نفسي يبال نجر مندنو الله ويسيل كلام يبالال ايه نجر مثال لستاتو بلفس وسط يمملالس حساب بلب وسط يمملالس يهونه وطا ورد وي اندي اينت ጉትጎታ ወይ እንዲህ አይነት ነገሮች በአጠቃላይ ከላም የሚለው ቃል ውስጥ ይከተታል ወይስ አይከተቱም? ይህ ከላም ቢባል ኖሮ መናገር የተሳናቸው ዲዳ የሆኑ አንዳንድ ወንድሞች ተናጋሪዎች ይባሉ ነበር። ግን ተናጋሪዎች ናቸው አይደል እነሱ? ምን ተለይቷል? እነሱም ተናጋሪዎች ነው አመባል ሙተከለም ሊባሉ ይገባል። ለምን ከላም ነው ልባቸው ውስጥ የሚመላለሰው አይደለም? ሀ ይሄ አስከላለ አስከለ እንደዚሁም አንድ ሰው በሰላት ውስጥ ሆን ብሎ ሳይራሳ ማለት ነው ከቁርአን ከሐዲስ ውጭ የሰዎች ተራ ንግግር ከሰላት ጥቅም መስለህ ጋር ሳይያዝ ቢናገር ሰላቱ ባጢል ነው ዑለማዎች ባንድ ድምጽ አጽድቀዋል ሰላቱ ለምሳሌ ናውሃ ቀበለኝ ምናምን ቢል ሰላቱ ባጢል ነው ይሆናል አይደል በሁሉም ዑለማዎች ስምምነት طيب ሰላቱ ውስጥ ይያለ የሆነ ሐሳብ መጥቶበት ቢያስብ ቢያወጣ ቢያወርድስ ሰላቱ ይበላሻል አይበላሽም በሁሉም ዑለማዎች ስምምነት ሁለቱም ሙጅማ አለይህ ናቸው ስለዚህ በሁሉም ዑለማዎች ስምምነት አንድ ነገር እስትክላስ ማድረግ እንችላለን ምንድነው እሱ በሁሉም ዑለማዎች ስምምነት ወይም ከዚህ ስምምነት የምንገነዘው ነጥብ ምንድነው በነፍስ ውስጥ የሚመላለስ ሐሳብ ከላም አይባልም ተግባባ عندهم في الصحيحين ملك تنيو عليه الصلاة والسلام من بلوال إن الله تجاوز لي عن أمتي ما حدثت به أنفسها ما لم تعمل به أو تكلم الله سبحانه وتعالى لأمتي ألفو لنيا ليكربلو لنيا من بنفسات شو حديث النفس ما حدثت به أنفسها بنفسات شو ملالسن حساب مالهم
ምን እስካላደረጉ ድረስ ማለም ተዕመል ቢህ አው ተከለም አይተ ተከለም ማለት ይሕት ፍታ እስካልሰሩበት ወይ ደግሞ እስካላወሩት ወደ ተግባር ወይ ወደ ንግግር እስካልቀየሩት ድረስ ማለት ስለዚህ መልእክተኛው አለይሂ ሰላም በዚህ ሐዲስ ላይ ምን ከምን ለይተዋል ሐዲስን ነፍስና ከላምን ለይተዋል ማለት ነው ከላም ከሆነ ትያዝበታል ሐዲስን ነፍስ ከሆነ አትያዝበትም ተግባባል ይሄን ይሄን የሚያስተሉ ነገሮችን ብታስተውል ሐዲስን ነፍስ በመሰኝ በፍጹም በቋንቋም ደረጃ ከላም አይባልም ان الكلام لفي الفؤاد وانما جعل الكلام جعل البيان على اللسان جعل اللسان على الفؤاد دليلا جعل اللسان على الفؤاد دليلا قطم على دليل المرجع معناته مندنو ان الكلام لفي الفؤاد نغركو بلبنا وانو يميل قطم على طبعا قطمه يتفلقبت مندنو وانو ايه حسابه መስተካከል ነው ሐሳብህ ነው የምትገልጸው ልብ ውስጥ ያለው ውሳኔ ነው እንጂ ምላስ ላይ ያለው ነገር የልቡ ነው የሚጠቁመው ማለት ነው የተፈለገበት አይደል ይሄን አብመላለስ ለዚህ ነው እንዲህ አይነት ታሪፋት ያለበት የሽዕር እስቲሻድ የለም በአረብኛ ካገባቡ አንጻር ይሄኛው ገጣሚ ይሄንን ቃል በዚህ መልኩ ተጠቅሞበታል ነው እንጂ የምትለው እንዲህ ብሎ ፈስሮታል የሚባል ነገር የለም የሚገርማችሁ ይሄኛው እንደዚህ ያለው ሰውዬ አኽጠል ይባላል ነስራኒ ሙስሊም አይደለም የሱ ነገር ነው كما يقول شيخ الاسلام اوف لمن نبذ القران وراءه واذا استدل يقول قال الاخطل قران حديث مثل اي مرجعوتين بسند التكسلت اخطل الذي بلوا الى عندانو تساتو دم الامام اخطل اليه خلال يما يكون معناته اصلا مسلم ولا مسيحي قالكوش نصراني እንዴ እንዴ አይነት ማምታቻዎች እዚህ ቦታ ላይ ከእውነት ጋር የሚገፈጣሉ መሆናቸው ማወቅ ያስፈልጋል ግልጽ ነው ስለዚህ በተዘዋዋሪ ይህ ቁርአን ዒባራ عن كلام الله እንደሚባለው ማለት ያላህ ንግግር ሳይሆን ያላህ ንግግር የተገለጸበት ነው ወይም ሂካያ عن كلام الله እንደሚሉት والاول قول الاشاعره والثاني قول الكلابي ولا فرق بين القولين في المراد ማለት ነገር قالوا الا هي الحكايه የሚባለው አንድ ነገር እንደሰማው ስታስተላልፍ በዚህ አባባል መሰረት ይሄንን ነገር በቃሉ የገለጸው ማን ነው? ጅብሪል ይሉሃል አይደለም? ስለዚህ ጅብሪል ቃል ነው ቃሉ ማለት ነው معناው ወይም ሐሳቡ ነው ከአላህ ዘንድ የመጣው ነው የሚለው ተግባባ እንጂ ወይን احد من المشركين استجارك فاجره حتى يسمع كلام الله سيل ዘለይ አላህ ቃል ነው ያላህን ቃል አንድ ሰው ሙሽሪክ የሆነ ሰው የሚሰማው ከማን ነው? ከአላህ አይደለም አይደል? ከሰው ነው ስለዚህ ሰውም ተናገረው ማንም ተናገረው ተናጋሪው ማለት ድምጹን የምትሰማው ሰው ነው ግን ያላህን ቃል ነው የሚነግረ እንዴ አይነት ከላሙላህ ምናም የመጣባቸው አንቀጾች እነሱ መጃዝ ነው ይሏል ተግባባል አለ ኩል ሐሊህ በተዘዋዋሪ የፍጡር ንግግር እንደማለት ነው ንግግሩ በትክክል ሲስተዋል ማለት ነው በትክክል ነገሩን ስታስተውለው አልሸሹም ዞራሉ እንደሚባለው ያውን ወዛው ነው ማለት አላልንም ይባል فالامام الطحاوي في عقيدته من قال فمن زعم انه قول البشر فقد كفر وذمه الله وعابه واوعده سقر الى اخر قوله انم بلا اغبابال يرسل نغر ነው የሚሉትም ከሆኑ ይሄ ነገር ቀጣይ መለከታቸዋል ምክንያቱም ረሱል በሸር መሆናቸው የታወቀ ነው የሳቸው ነገር ነው ካለ ማለት እንዴ አላህ ቁርአን ላይ انه لقول رسول كريم አላለም እንዴ ልትሉኝ ወይም ይላሉ الناس في الحق هنا كاستوالنا بالناس ላይ አንድ ምን ሰጠው መልስ ነው ለምን አስተዋል ምንድነው ያለው انه لقول رسول كريم ብዙ መልሶች አሉ አንደኛ ይህ የመልእክተኛው ቃል ነው ሲል መልእክተኛ የተባለው ለምንድነው መልእክቱን የሚያደርስ ነው ታማኝ ነው የተሰጠውን አድራሽ ነው እንጂ የራሱን የሚያስተላልፍ አይደለም አለበዛ ረሱል አይሆንም ነው አይደለም ረሱል ከሆነ የተሰጠውን የሚያስተላልፍ ነው انه لقول رسول كريم አስተላላፊው ነው እዚህ ላይ ተፈለገበት ተግባባን ለዚህ ነው ልንብበል ምን አላለም انه لقول ملك كريم አላለም ጅብሪል የተፈለገበት አንቀጽ ላይ انه لقول نبي كريم አላለም ረሱል ሰለም የተፈለገበት አንቀጽ ላይ ለምን ሁለት ቦታ ነው ይሄ መጣው ሁለተኛው መልስ ደግሞ
ሁለት ቦታ ነው ይሄ የመጣውና አንደኛው ቦታ ላይ የተፈለገበት ጅብሪል ነው ሁለተኛው ቦታ ላይ ደግሞ የተፈለገው መሐመድ አለይሂ ሰላቱ ሰላም ናቸው በነሱ አባባል ቢሆን ኖሮ ይጋጭ ነበር እርስ በርሱ የማን ንግግር ነው የሚሆነው ማን ያስተካከለውና የከሸነው ንግግር ነው እሱኛው ወይስ ይሄኛው መልእክተኛ الرسول الملكي ولا الرسول البشري ግጭት ይሆን ነበር ማለት ነው ተግባባ ሶስተኛ الله سبحانه وتعالى እነዚህ አንቀጾች ላይ ታማኝነታቸውን የሚጠቁም ንግግር ነው ያስቀመጠው ጅብሪል በተመለከተበት ቦታ ላይ انه لقول رسول كريم ذي قوه عند ذي العرش مكين مطاع ثم امين امين ብሎታል ታማኝ ነው ታማኝ የሚሆነው ለምን እንደሆነ የያዘው ነገር እንደተቀበለው ሳይጨምር ሳይቀንስ የሚያስተላልፍ ስለሆነ ያኛው አንቀጽ ላይ ደግሞ ምን ይላል انه لقول رسول كريم وما هو بقول شاعر قليلا ما تؤمنون ولا بقول كاهن قليلا ما تذكرون تنزيل من رب العالمين كالله فندورده من على قطره ولو تقول علينا بعض الاقاويل لاخذنا منه بالوتين باليمين ثم لقطعنا منه الوتين عند نغغر بنيا نغغر لا بيجمر نورو ولو تقول علينا بعض الاقاويل توسنا يا اهل النغغروتين الله كاستلفلت ملكت واحد وج ليلا بيجمر نورو بقني نبر ميزن كذا بحالا يهن دمسرون بتثبت نبر ايه غنا يهونم رسول الله تاماني ناتشو تكوابا فزي هي تامانيتاچو ني ميتقوم نغر نو مالس لذي ايه انقص بتككل ايه يا الله قال انجي الله راسه يستلفو لفظه معناه اصلا كلامي يبالو ندسو بقوانق درجه عربوچ يهن نو مياقوت كدرو جمر اديس يمطا فلسفنات سراي تو نو انجي عربوچ يمياقوت كلام كتباله لفظه نو معناه مكاتت علمت لفظه لبچاو كلام وي دمو معناه لبچاو كلام ايبال ስለዚህ እነዚህ ሁኔታዎች በአጠቃላይ ይሄ ያላህ ቃል መሆኑና መልእክተኞች የሰሙትን እንደሰሙት ከማድረስ ውጭ ሌላ ምንም አይነት ሚና እንደማይጫወቱ የሚጠቁም ነው هذا والله اعلم وصلى الله على محمد واله وصحبه اجمعين